ጌታ ትልቅ ነው። በሁሉም ላይ ትልቅ ነው። በበሽታ ላይ፣ በማጣት ላይ፣ በህመም ላይ፣ በሁሉም ላይ ትልቅ ነው። እንዳለ ማረም እባላለሁ። ከምስራቅ ወለጋ ነው የመጣሁኝ። ጡረታ ከወጣሁ 6 ዓመቴ ነው። ትክክለኛ እድሜ ደግሞ 15 ዓመት ብቻ ነው። ጣፋጩ እድሜ ማለት ነው። ከሱ ጋር የሆንኩት ኑሮ ማለት ነው። ከዛ በፊት ጥሩ ሰው አልነበርኩ። እኔ በየጊዜው እመጣለሁ። አቻ አምና መጥቻለሁ። እዛ ቦታ ቁጭ ብዬ አንድ የማሳድገው ልጅ አለ። አይኑ እንባ ያፈሳል፣ አያነብም። ብዙ መከራ አየ። ወደ 13 ዓመት መድኃኒት መነጽር፣ መጨረሻ ላይ መነጽር ታዘዘለት። መጨረሻ ላይ እዚህ መጣና ፖስታ ሰጥቼው የእግዚአብሔር ሰው ነኩት፣ እጁን ነኩት። እዚህ አካባቢ እጁን ሲነኩ እንባው ቀጠለ፣ ቆመ። አምና 8ኛ ክፍል ነበር የሚማረው። አለምንም ጭንቀት አንብቦ ተፈትኖ ዛሬ 9ኛ ክፍል ነው የሚማር። ሁለተኛው የዛሬ 2 ሳምንት መጣው። በየጊዜው እመጣለሁ እኔ እዚህ ቦታ። ከእንቅልፍም ተነስቼ ቴሌቪዥኑን ይከፍታለሁ ይህንን ፕሮግራም። የዛሬ 2 ሳምንት መጥቼ የሚገባውን ለእግዚአብሔር ቤት ዘርቼ ያለው ሁልጊዜ በሩጫ መጥቼ ከእግዚአብሔር ሰው እጅ ይህንን የቁልፍ መያዣ ወሰድኩ። ከዩኒቨርሲቲ ተመርቆ 3 ዓመት የሆነው ልጅ አለ። የአንገት ማስገቢያ እንኳን 1000-2000 ብር አትናቅ ይሉታል ልጁን። ልጁ አላዛር ነው ስሙ። በሕፃንነቱ በጣም ታሞ ነው ከሞት ስለተነሳ አላዛር አል ነው። 3 ዓመት ቆይቶ ያልሄደበት ቦታ የለም። ደከመህ አለም? አዎ። ቁጭ በል፣ የአንተ ተራ አይደለም። እኔ እጄ እመጣለሁ አልኩና መጣሁ። እዛ ጋር ቁጭ ብዬ ሮጬ ይህንን ቁልፍ መያዣ ጂሰስ ወንደርፉል ወሰድኩ። በእጃቸው ነኩ። በ15 ልብ አድርጎ በ16 ሄጄ ይህንን ልጅ ቤት ገብቼ አላዛር፣ አቤት። ለፋ፣ ደከመ፣ ተውክ አይደለም? አዎ። ና ቁልፍ ይዤ ልመጣ። መጣ። ዘይቱንም ቀባሁት። ክፈት አልኩት። እንዲሁ እንዲህ አረገ፣ እንዲህ አረገ እና ከፍች ተከፍቶልኛል አለ። ይሁንላ አልኩት። ወሬ እንዳይሆን ማስረጃውን ይዤ መጣሁ። እዛው ቦታ እሱ ሌላ ቦታ ሄዶ ለፍቶ የሚፈልገውን ስራ በሀገሪቱ ላይ ያለደበት የለም። በ16 ተጸልዮለት በ26 ያን ደግሞ ሲያስተምሩ የእግዚአብሔር ሰው ሲያስተምሩ አታዘጋጁም ይዘጋጅላቸዋል ብለው ከአምስቱ ነጥብ ውስጥ አንደኛው ተዘጋጅቶላቸዋል የሚል አለ። እኔ ለእሱ ስራ ፍለጋ ደሞዝ ብርም ሳላዘጋጅ የአልቤርጎ ሳላዘጋጅ መጓጓዣ ሳላዘጋጅ በተወለደበት ቤት ሆኖ ወጪ ሳወጣ ተዘጋጅቶለት የአንድ ከተማ ከንቲባ ሆኖ በ6 ብር ተመ ሃሌሉያ። እዚህ ቤት ለሚሰራው ለጌታ መንፈስ እስቲ ክብር አምጡ። አሁን እንዴት ነው እየሰራ ነው ምናምን? እስቲ ያለበትን ነገር ደግሞ እስቲ። አሁን እየሰራ ነው ስራውን? ኦልሬዲ ገብቷል፣ ጀምሯል። ንብረት ተረካክቦ ትላንት ደውሎልኛል። ስራ ጀምሬ ያለው እግዚአብሔርን ቃል እንዲያወጡልኝ። ቦታ ውስብስብ ቦታ ነው፣ የሚያሳስት ቦታ ነው። ልጁ ልጅ ነው፣ ግን የእግዚአብሔር ሰው ነው። በጣም ይጸልያል። እኔ ጌታ በትልቅ ነገር በአንገት ማስገቢያ አይቀጥረኝም ይላል ድሮም በአንገት ማስገቢያ አያሰራኝም ፈጣሪ ይላል። የእግዚአብሔር ሰው ቃል እንዲያወጡለት ብቻ እንዳይሳሳት፣ እንዳይፈትኑት፣ በተለያዩ ነገሮች እንዳይፈተን ብቻ እለምናለሁ። የእኔ ሳምንት ተፈታ፣ የእናንተ ደግሞ ዛሬ ይፈታል።
ጋሺ አሁን እስቲ የሚያስተላልፉት መልእክት ካለ አሁን ብዙ ሰው የእንቁልፍ ይዞ ሄዶ ብዙ ሰው እየተባረከ ነው እና እዚህ መጥቶ ብቻ ሳይሆን ከዚህ ገስተውም ቤታቸውም ሌላም ሰው ሰጥቶ ጎረቤትም ተሰጥቶ ይሄ ቁልፍ እግዚአብሔር ስራ በኃይል እየሰራበት ነው እና እሚሉት መልእክት ካለ እስቲ እኔ እምለው All the people on this planet Earth, whether you are black or white, male or female, rich or poor, here is master key for your problems. Here is master key. Here. ዚቦታ ነው ቁልፎ ያለው ምን ዋካይ ቆይ እኔ አልገበኝም የከተማው ካንቲ ፓርሶ ነው ወይ ልጆስ ነው ተዳሮ ይባረክ ጌታ ይሸፍነው ለማን እንደምል ግልጽ ነው የነቢያት መፍለቂያ የኢየሱስ ድንቅ ሥራ ቤተክርስቲያን እስካለም ጫፍ ይብራ በዚህ ዓለም አቀፍ በዚህ ቅዱስ ስፍራ ከዚህ በበለጠ መንፈስ ቅዱስ ይስራ አሜን ሐዋርያ እስራኤል ሐዋርያ ኢዲዲያ ወደ ኢየሱስ ጩሁ ተፈወስ ኢትዮጵያ ይፋቀር ህዝባችን ትዳን አብሲኒያ አምላክ ይራራልን ሰላም ያቀርብልን ከክፋት ደመና ፍቅር ያዝንብልን ፓስተሮች በሙሉ ከዮሐንስ ጋራ ያብሉ ይመግቡ የወንጌል እንጀራ ብረቷ ሐንዬ የሐዋርያው ባለቤት የተነሳች ለታ ሰይጣን ጉድፈላበት የእስራኤል ቡቃዮች የአበባ እንቡጦች አብቡ እደጉ ታዳጊ ነቢያት የእስራኤል ልጆች ክፉ አይለያችሁ የሀገራችን ፈርጦች ወደ አዋሳ ሄጄ አድሬ ብገባ ጸጋ አገኝ ሆነ አፈሩን ብቀባ ሐዋርያው እስራኤል ልዩ የሚያደርገው ከቶ ሳይጠየፍ እንባ የሚያደርቀው እንደና ታቅፎ አፍንጫ የሚጠርገው ከተቸገረው ጋር አብሮ የሚያለቅሰው ምላሱ ስኳር ነው ትንቢቱ ልዩ ነው ትንቢት እየዘራ ነቢያት የሚያበቅለው አብቅሎ አሳድጎ ራስን የሚያስችለው ሞገስ እንዲያገኙ ኮቱን የሚያለብሰው ለወገቡ ብርታት ቀበቶ የሚደግመው ዓለም ዓለም እንዲያዳርስ ጫማውን የሚሰጠው የጌታ ምሳሌ ከሱ የሚገኘው እኔ ምን ላለው አምላክ ጠብቀው ስላንተ አገልግሎት የሚያወሩ ክፉ ወደ ጥልቁ ይግቡ ከምድር ላይ ይጥፉ ኢየሱስ ከሰማይ ከዚህ በበለጠ ባሪያውን ያስበው ከክፉ ማምለጫ ለሰው የማይታይ መብረሪያ ክንፍ ይስጠው ድንቁ ድንቅ ያደርጋል እውነትም ድንቅ ነው ትዳሩ ይባረክ ጌታ ይሸፍነው ጅሮፍ ጅሬኛ ከ ኢየሱሳ ኤብሱ ከነረጫልች ሴ ጉረኬ አበኖ አፈረ ቁልቁሉን ጀኬ ሳ ኢብሱ ፎር ኤቭሪ ፕሮብለም ፎር ኤቭሪ ካንሰር ኢን ጂሰስ ወንደርፉል ሂር ኢዝ ዘ ቤስት አንሰር ትርጉም ይፈልጋል የኛው ስራና ኑሮህን ኢየሱስ ይባርከው ከዚህ አስበልጦ ጆሮይን ይክፈተው መንፈስ ቅዱስ አይንህም ያብራው ለማንኛውም ችግር ለነቀርሳ ሁሉ በኢየሱስ ድንቅ ሥራ መልሱን ያገኛሉ።